እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ ደግሞ የምናየው ሁላችሁም ሊኖራችሁ የሚገባ 5 ፕሮፌሽናል የሆኑ ፎቶ ኤዲቲንግ አፖችን ይሆናል። በቪዲዮ መጨረሻ ላይም እነዚህን አፖች የምታገኙበት የቴሌግራም ሊንክ አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ኦኬ፣ የመጀመሪያው አፓችን ፎቶሾፕ ኤክስፕረስ የተሰኘ በአዶቤ ዴቨሎፕ የተደረገ አፕ ነው። አፑን ስትከፍቱት ልክ እንደዚህ ጋለሪ ውስጥ ይወስዳችኋል። ከዚህ ውስጥ እናንተ ደስ ያላችሁን ትመርጣላችሁ ማለት ነው። ከታች እንደምታዩት የተለያዩ ፊልተሮች አሉ ማለት ነው፣ ኢሜጃችሁን የሚቀይርላችሁ። እስቲ እኔ ደስ ያለኝን አንድ ልምረጥና እዚህ ጋር ይሄው እንደምታዩት በጣም ደስ የሚል ፊልተር ነው። ለውጡንም ማወቅ ከፈለጋችሁ እንደዚህ ጫን በማለት ማየት ትችላላችሁ ማለት ነው። ሌላው ደግሞ እቺም በመንካት የተለያዩ የላይቲንግ ኤሌመንቶችን የምታገኙበት ነው ማለት ነው። በጣም ብዙ ኤሌመንቶችን ያካተተ ነው። ፕሪሚየም ስለሆነ አፑ ለምሳሌ ይሄንን መርጬ እንደዚህ መጠኑን መቆጣጠር ያስችለኛል ማለት ነው። ሌላው ደግሞ ክሮፕ ላይ ብትገቡ ለኢንስታግራም፣ ለፌስቡክ እና ለተለያዩ ፕላትፎርሞች የሚሆኑ ሳይዞችን አስቀምጦላችኋል። እሱ ራሱ ክሮፕ ያደርግላችኋል ማለት ነው። እዚህ ጋር ደግሞ ገብታችሁ ፊልተሮቹን ማኑዋሊ የምትቆጣጠሩበት ነው። ብራይትነስ፣ ሻርፕነስ እያላችሁ መቆጣጠር ያስችላችኋል ማለት ነው። ታዲያ ስትጨርሱ ኔክስት በማለት እዚች ጋር ሴቭ ቱ ጋለሪ በማለት ወደ ጋለሪያችሁ ሴቭ ማድረግ ትችላላችሁ ማለት ነው። ሁለተኛው አፓችን ሌንስ ዲስቶርሽን የተሰኘ አፕ ይሆናል። አፑን ከከፈታችሁት በኋላ ወደታች ሮል ስታደርጉ ሜምበር ብሎ ራይት ያደርግላችኋል። ይሄም ፕሪሚየም መሆኑን ያሳያችኋል። ቹዝ ኢሜጅ ካላችሁ በኋላ ጋለሪ ላይ ገብታችሁ ከምትፈልጉት ፎልደር ውስጥ ኢሜጅ ትመርጣላችሁ። ሲያስገባላችሁ ከታች እንደምታዩት የተለያዩ የላይቲንግ ኤሌመንቶችን ያመጣላችኋል። ለምሳሌ ይሄንን በምንነካበት ጊዜ በፈለግነው ቦታ ለማስቀመጥ እንዲመቸን አድርጎ ያመጣልናል ማለት ነው። ታዲያ እሱን ራሱ ክሊክ በማድረግ ብራይትነስ፣ ሶፍትነስ፣ ኮንትራስት ኤዲት በማድረግ ሪያሊስቲክ እና ፕሮፌሽናል የሆነ ፎቶ ኤዲት እንድታደርጉ ይረዳቸዋል ማለት ነው። ከዛ ከታች ያለውን የፕላስ አይከን በመንካት ሌላ ተጨማሪ ኤሌመንቶችን መጨመር ትችላላችሁ ማለት ነው። እንደምታዩት በጣም ብዙና የፕሪሚየም ፊቸር የሚያስጠቅም አፕ ነው። ለምሳሌ እስቲ እዚህ ጋር የላይት ሪፍራክሽን ደሞ አለ። እስቲ እሱን አፕ ላይ እናድርግ። እንደምታዩት በጣም ሪያሊስቲክ የሚመስል ኤዲት ለማድረግ ምቹ በሆነ ሁኔታ ነው የሰሩት። በጣም ደስ ይላል። እስቲ አሁንም የፕላስ አይኮኗን እንንካና ፓርቲክል አለ። ፓርቲክል ለመጨመር ደግሞ እንሞክር። እዚህ ጋር ነው። ለምሳሌ እነዚህን ብትነኩ የተለያዩ ደስት የሚመስሉ ፓርቲክሎችን ታገኛላችሁ ማለት ነው። አሁንም የፕላስ አይኮኗን በመንካት እስቲ አንድ የመጨረሻ ኤሌመንት እንጨምር። የተለያዩ ስሞኮችን እዚህ ጋር ማግኘት ትችላላችሁ። ይሄንን ስሞክ በብላክ ኤንድ ዋይት አብሶ ብትጠቀሙት በጣም ነው የሚያምረው። እናንተ ደስ ያለችውን ኤሌመንት ልክ እንደዚህ እየመረጣችሁ ሪሳይዝ እያደረጋችሁ መጠቀም ትችላላችሁ። ከዛ ስትጨርሱ እቺን በመንካት ኤክስፖርት ኢሜጅ ብትሉት ወደ ጋለሪያችሁ ሴቭ ይሆናል ማለት ነው። ሶስተኛው አፓችን ስናፕሲድ የተሰኘ አፕ ይሆናል። የፕላስ አይከኗን በምትነኩበት ጊዜ ወደ ጋለሪያችሁ ይወስዳችኋል። ከዛም አንድ ፎቶ ትመርጣላችሁ። እኔ ለዚህ አፕ ያዘጋጀሁት አንድ ፎቶ አለ፣ እሱን እመርጥለታለሁ። ይሄው እንደምታዩት ልክ እንደ ቅድሞቹ አፕ ከታች የተለያዩ ፊልተሮችን ማግኘት ትችላላችሁ። ለምሳሌ ይሄንን ብመርጥለት ሎድ ካደረገ በኋላ እንደዚህ ጫን ስትሉት ልዩነቱን ያሳያችኋል ማለት ነው። ከዛ ከታች ራይት ትሉታላችሁ። ከዛ ቱልስ ላይ ስትገቡ እንደምታዩት የተለያዩ ቱሎችን ማግኘት ትችላላችሁ። ሁሉንም ከቨር ማድረግ ስለማንችል ለየት ያለውን ፊውቸር ብቻ ላሳያችሁ። ሰሌክቲቭ የሚለውን ትነኩታላችሁ። ከዛ ከታች ያለውን የፕላስ አይከን ከነካችሁ በኋላ ለምሳሌ ላይት እንዲሆን የምትፈልጉበት ቦታ ላይ እንደዚህ በመንካት ወደ ጎን ስላይድ በምታደርጉበት ጊዜ ብራይት ይሆናል ማለት ነው። አሁንም የፕላስ አይከኑን በመንካት አሁንም ልክ እንደዚህ ስላይድ ስታደርጉ ብራይት እና ዳርክ ይሆናል ማለት ነው። እስቲ እንዲጠቆር የምንፈልገው ቦታ ደግሞ ልክ እንደዚህ በመንካት ወደ ግራ ስላይድ ስታደርጉት ይጠቁራል ማለት ነው። እስቲ አንድን ጨምር። ይሄው እንደምታዩት በጣም ደስ የሚል ኮንትራስት ያለው ኢሜጅ ሆኗል። እስቲ ልዩነቱን እንየው። የመጀመሪያው ይሄ ነው፣ ከዛ በኋላ ያለው ደግሞ ይሄ ነው ማለት ነው። ሰው በጣም ደስ የሚል አፕ ነው። ስትጨርሱ ኤክስፖርት በማለት እንደ ጄፒጂ ሴቭ ማድረግ ያስችላችኋል ማለት ነው። ተጠቀሙበት።
ሁለተኛው አፓችን ላይትሩም የተሰኘ ይሄም በአዶቤ ዴቨሎፕ የተደረገ አፕ ነው። የፕላስ አይኮኑን በመንካት አንድ ፎቶ መርጣችሁ አድ በሉት። ከዛ ወደ ውስጥ ያስገባላችኋል። እሱን ክሊክ በማድረግ ወደ ኤዲት ማድረጊያ ዊንዶ ትገባላችሁ ማለት ነው። ከታች እንደምታዩት የተለያዩ ቱሎች አሉ። ለምሳሌ ፕሪሴትስ ላይ ብትገቡ የተለያዩ ፕሪሴቶችን ያመጣላችኋል። ይሄው እንደምታዩት እያያችሁ ነው የምትመርጡት ማለት ነው። ከዛ ከመረጣችሁ በኋላ የተለያዩ ፊልተሮችን ሲያመጣላችሁ ለእናንተ የሚስማማውን ፊልተር ትመርጣላችሁ ማለት ነው። ልክ እንደዚህ ጫን በማለትም ልዩነቱን ማየት ትችላላችሁ። ይሄ የአብዛኛው አፕ ፊውቸር ነው። እስቲ ይህንን እንምረጠው። ከዛ ደግሞ ራይት እንበለው። ሌላው ደግሞ ላይት ላይ ብትገቡ ላይቱን ራሳችሁ ማኑዋሊ መቆጣጠር ያስችላችኋል ማለት ነው። ይሄ በጣም ፌመስ የሆነ አፕ ነው። አብዛኛውን ጊዜ ቲክቶክ ላይ ሲጠቀሙበት ልታዩ ትችላላችሁ። ይሄው እንደምታዩት በጣም ሙዲ አድርጌዋለሁ ማለት ነው። እንዲሁም ከለሩን አንድ በአንድ እንድትቆጣጠሩት ያስችላችኋል ማለት ነው። እያንዳንዱን ከለር ለብቻው ማለት ነው። ይሄው ቫይብራንሱንም ሳቹሬሽንም እንደዚህ መጨመር ትችላላችሁ። እስቲ ልዩነቱ እዩት። የመጀመሪያ ይሄ ነው፣ ከዛ ደግሞ ይሄ ነው። በጣም ደስ የሚል ፊውቸር ነው። ስትጨርሱ የሼር በተንን በመንካት ሴቭ ቱ ዲቫይስ ብትሉት ጋለሪያችሁ ላይ ያስቀምጥላችኋል። ኦኬ፣ አምስተኛውና የመጨረሻው አፓችን አሁን ላይ በጣም ቫይራል የሆነውን የፒክስአርት አፕ ይሆናል ማለት ነው። ይህንን አፕ የተለያዩ ቱቶሪያሎች ሲሰሩበት አይታችሁ ሊሆን ይችላል። አፑ ፕሪሚየም ስለሆነ ልክ እንደዚህ መጀመሪያ ላይ ያመጣላችኋል ማለት ነው። ለምሳሌ ይሄ ፎቶ ከተመቻኝ ከታች ያለውን ትራይ የሚለውን እመርጥለታለሁ። ከዛ እንደዚህ እንዲሆንልኝ የምፈልገውን ፎቶ ሰጠዋለሁ ማለት ነው። ለምሳሌ ይህንን ፎቶ ልምረጥለት። ሎድ አድርጎ ካስገባው በኋላ እኛ የሚጠበቅብን ኔክስት፣ አሁንም ኔክስት፣ ይህንንም ሲጨርስ ኔክስት እንለዋለን። እሱ ራሱ ልክ እንደዚህ ኤዲት አድርጎ ልክ እንደዚህው ለውጦ ያሳየኛል ማለት ነው። ይሄ በጣም ቀላልና ፕሪሚየም ከሆነ የሚያስጠቅማችሁ ነው። ይህንን የፕሪሚየም አፕ ለቅላችኋለሁ። እስቲ ከዚህ ኤግዚት እንበልና ለየት ወዳለው ፊውቸር እንሄድ። የፕላስ አይከኗን በመንካት ከታች ያለውን የብላክ ባክግራውንድ ትመርጡለታላችሁ። ከዛ ከታች ካለው ላይ ወደ ጎን ስላይድ በማድረግ አድ ፎቶ በማለት አንድ ደስ የሚል ፎቶ እንመርጣለን። ከዛ ከላይ አድ እንለዋለን። ከዛ ሪሳይዝ እናደርገዋለን በምንፈልገው ሳይዝ። ከዛ ወደ ጎን ስላይድ በማድረግ ከታውት ላይ ትገቡና ፐርሰን የሚለውን ትመርጡለታላችሁ። ይሄው እንደምታዩት ሰውየውን ብቻ መርጦልኛል ማለት ነው። ከዛ ከላይ ራይት ስለው ጥቁር ባክግራውንድ ውስጥ ይከትልኛል ማለት ነው። አሁን እኔ የሚጠበቅብኝ ኢፌክት ውስጥ በመግባት ብላክ ኤንድ ዋይት ማድረግ ነው ማለት ነው። ይሄው እንደምታዩት ብላክ ኤንድ ዋይት አድርጌዋለሁ። ከላይ ራይት ለዋለሁ። ከዛ አድጀስት የሚለው ላይ በመግባት ትንሽ ብራይትነስ እና ኮንትራስቱን መጨመርና መቀነስ ይሆናል ማለት ነው የምናደርገው። ይሄው እንደምታዩት ሳቹሬሽኑን በጣም ክሪስፒ የሆነና ሙዲ የሆነ ፎቶ ሆኖልናል ማለት ነው በደቂቃዎች ውስጥ ማለት ነው። እናንተም ይህንን በመጠቀም ፕሮፋይላችሁን ማሳመር ትችላላችሁ። ስትጨርሱ ቺን በመንካት ሴቭ ቱ ጋለሪ የሚለውን በመንካት ሴቭ ማድረግ ትችላላችሁ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ከወደዳችሁት ላይክ፣ አስተያየት ካላችሁ ደግሞ ኮሜንት ማድረግ እንዳትረሱ። እንዲሁም በቀጣይ ምን አይነት ቪዲዮ ልስራላችሁ ኮሜንት ሴክሽን ላይ አሳውቁኝ። ታዲያ ተመሳሳይ ቪዲዮዎች እንዲደርሳችሁ ቻናሌን ሰብስክራይብ አድርጉ። አሁን ያያችኋቸውን 5 ፕሪሚየም አፖች በቴሌግራም ቻናሌ ሉዳቴክ ላይ አስቀምጥላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።